ላይ ቡናን አብታ ቀምሰው እግሬ ወደጅማ ሱሳን መላለሰው እነግባይ መጅሞይ ቤትሽ ጅማ ደሞ። በጅማ ከተማና አካባቢዋ በርካታ የሥራ ዘርፎች ላይ የተሰማሩ የንግድ ተቋማትና ግለሰቦች አሉ። የጅማ መልካ ምድር አቀማመጥና አዋሳኝ የሆኑ በርካታ ክልሎችና ዞኖችን ማገናኘቷ ደግሞ ለንግድ ሥራ ተመራጭ ያደርጋታል። ጅማ የንግድ ሥርዓቷ ከጥንታዊነቷ ጋር ሲዳመር ልምድ ያካበተች ያስብላታል። ታዲያ ስለ ንግድ ስናነሳ ስለ ግብር አለማንሳት አይቻለንም። ግብር መክፈል ለጅማ አዲስ ታሪክ አይደለም። ይልቁንም ከታሪኳ ብንቋደስ ግብር የቆየ ልማዷ ነው ለጅማ። ጅማ አባጅፋርን ሳንጠቅስ ካለፍን ማስረጃችን ውሃ አይቋጥርምና። ከሰሞኑ በገቢዎች ሚኒስቴር የጅማ ገቢዎች ቅርንጫፍ በግብር ዙሪያ ሲያሰለጥናቸው የቆዩ የሞጁላር ሰልጣኞችን አስመርቋል። በተጨማሪም በጅማ ገቢዎች ስር ያሉ የንግድ ተቋማት ሕግና ስርዓትን መሰረት አድርገው በመስራታቸው የሕግ ተገዥነት ደረጃቸው ከፍ ያሉ ናቸው ያላቸውን ግብር ከፋዮች እውቅና ሰጥቷል። ይህም ጅማና ግብር ምን ያህል የቆየ ግንኙነት እንዳላቸው ያሳያል። ግብር ለሀገር የሚሰጥ ውድ ስጦታ መሆኑን የተረዱ በርካቶች እንዳሉ የእውቅና መድረኩ አመላክቷል። ግብር ለአንድ ሀገር የጀርባ አጥንት ነው የምባልበት ምክንያት መንግስታዊ ኃላፊነቱን እንዲወጣ የህዝብ የልማት ፍላጎቶችን መመለስ ይኖርበታል። መንግስት በጣም ሰፊ የሆኑ በተለይ ደግሞ ከእድገት ጋር ተያይዞ የሚመጡ የህዝብ የልማት ጥያቄዎችን ለመመለስ የሀገር ውስጥ ታክስና ቀረጥ ገቢ በአግባቡ መሰብሰብ ይጠበቅበታል። ከሁሉ በላይ ደግሞ የህዝቡን የልማት ጥያቄዎች መመለስ ብቻ ሳይሆን የሀገሪቷን ሉዓላዊነት ለማስጠበቅ ከሀገር ውስጥ የሚሰበሰበው ታክስና ቀረጥ ገቢ እጅግ በጣም ወሳኝ ነው። አንዲት ሀገር የሀገሪቷን ሉዓላዊነት ለማስጠበቅም ሆነ የህዝቡን የልማት ጥያቄዎች ለመመለስ በብድርና በእርዳታ ላይ የምትመሰረት አገር እንኳን የሀገሪቷን ሉዓላዊነት ማስጠበቅ ቀርቶ የህዝቡን የልማት ጥያቄዎች በአግባቡ መመለስ አልችልም። በቅርንጫፍ ጽህፈት ቤታችን እንደ ብሎም በተቋም ደረጃ የስጋት እና የህግ ተገዥነት ስትራቴጂ የሚባል የስራ ክፍል አለ። የዚህ የስራ ክፍል ዋናው ዓላማ የግብር ከፋዮቻችን አጠቃላይ ሁኔታ የማጥናት፣ የመለየት፣ የመተንተንና መወሰድ ያለባቸውን ኢንተርቬንሽኖችን አቅጣጫ የመጠቆም ስራ ነው የሚሰራው ማለት ነው። ከዚህ አኳያ የግብር ከፋዮቻችን ለታክስ ህግ ተገዥነት ደረጃ ከጊዜ ወደ ጊዜ እየተሻሻለ የመጣ መሆኑ ጥናቱ ያሳያል። የህግ ተገዥነት ደረጃቸው ከጊዜ ወደ ጊዜ ደግሞ እየተሻሻለ ነው ብለን ብቻ ማለፍ ሳይሆን የተሻለ የህግ ተገዥነት ደረጃ ያሉትን ግብር ከፋዮችን ደግሞ እየለዩ እውቅና መስጠት ደግሞ ባለፉት አራት ተከታታይ ጊዜያት በተቋሙ እየተለመዱ የመጡ ናቸው። የታክስ ከፋዮችን የህግ ደረጃ ወይም ህግ ተገዥነት ደረጃ ከፍ ከማድረግ አንጻር ይህ ተልእኮ ደግሞ በፈቃደኝነት የሚከፈለውን የገቢ መጠን ከፍ ለማድረግ የተቋቋመ የስራ ክፍል ነው። ስለዚህ ይህን ከማስረጽ አንጻር ወይም ደግሞ የገቢዎች ሚኒስቴር ተልእኮን ከማስፈጸም አንጻር ትላልቅ ዋና ዋና ስራዎች እየተሰሩ ነው ያሉት በእኛ ቅርንጫፍ ጽህፈት ቤት። የመጀመሪያው ያው ከ2013 ጀምሮ በሚኒስቴሩ የተጀመረውን የሞጁላር ስልጠና ልክ እንደ ሌሎቹ ቅርንጫፍ ጽህፈት ቤቶች በቅርንጫፍ ጽህፈት ቤታችንም የሞጁላር ስልጠና የመስጠት ስራ ነው። በዚህም ሂደት ውስጥ በአጠቃላይ በአራቱ ባሉን ታክስ ማዕከሎች ጅማን ጨምሮ ማለት ነው እስከ ዛሬ ድረስ 1351 ድርጅቶች እንዲሁም ደግሞ 1551 ግብር ከፋዎች ወይም ሰልጣኞች ለመሰልጠን ችሏል ማለት ነው። በአጠቃላይ ስናይ ኦልሬዲ ካሉን አክቲቭ ግብር ከፋዎች ልንደርስበት ያሰብነው ቦታ ላይ መድረስ ባያቅተንም የተሻለ ያህል አፈጻጸም ላይ ያለ ነው። ሆቴል ንግድ ስራ ነው። በዚህ ስራ ላይ የራሳችንን ህንፃ ገንብተን ኦልሞስት ወደ 18 ዓመታችን ነው። 18 ዓመቱን ሙሉ ለአገር የሚጠቅም ስራ ነው ብለን ነው በጅማ ደረጃ ስንንቀሳቀስ የነበረው። ያንን እውቅና በተመለከተ ነው ይህን ያገኘ ነው እና
ግብር መክፈልም ግዴታ መሆናችን እናቃለን። ለሀገር መሆን እናቃለን። በዛ መሰረት የሰጠን ቅና ነው ብዬ ነው። በፌዴራል ገቢዎች ሚኒስቴር ተዘጋጅቶ ለግብር ከፋዩ የተሰጠው የሞዱላር ስልጠና ለግብር ከፋዩ ማህበረሰብም ሆነ ድርጅት በጣም ጠቃሚ የሆነና ግብር ከፋዩ ባለማወቅም ሆነ በተለያዩ ምክንያቶች ራሱ ላይ ሊደርስ ከሚችል ኪሳራና ቅጣት እንዲድን ያደረገ ግንዛቤን የፈጠረ በጣም ጥሩ የሆነ ስልጠና ነው። ይህ ስልጠና አሁንም ሊበረታታ የሚገባና ከዚህ በኋላም መቀጠል ያለበት መቆም የሌለበትና ለብዙ ማህበረሰብ ግዴታውን ተወጥቶ መብቱን መጠየቅ እንዲችል የሚያደርግ ስልጠና ስለሆነ የሚበረታታ ነው ላለ ግብር መሰብሰብ ለአገራችን ለእኛ መሆኑን ስላመንበት ደግሞ ህግንም በጥንቃቄ መከተል ስላለብን ሁሉን ነገር በቃ አይተን በጥንቃቄ ነው የምንሰራው። ያው የሰራነው ስራ ደግሞ እግዚአብሔር ይመስገን ተሸላሚ ያደረገን በጣም ደስ ብሎናል። የጅማ ገቢዎች ቅርንጫፍ ለተከታታይ አመታት በርካታ የሞጁላር ሰልጣኞችን አስተምሮ አስመርቋል። ከማስተማር ውጪም በሚከተላቸው ግብር ከፋዮች ቅድሚያ ግንዛቤ ኖሯቸው የንግድ እንቅስቃሴዎቻቸውን እንዲያከናውኑ ከቅጣትና እርምጃ ይልቅ ተቀራርቦ መስራትን አዳብሯል። በዚህም ለውጦች እንዳሉና መሻሻሎች እንደሚታዩ ተነግሯል። ሁለት አላማ አለው። አንደኛ ተበረታቶ ካተረፈው ላይ ያገሩን ለሀገሩም የሚያስፈልገውን ታክስ የከፈለ አርበኛን የመሸለም እና እውቅና የመስጠት ስራ መስራት በራሱ ግብር ከፋዩ ወይም ድርጅቱ በቀጣይነት አርበኝነቱን እንዲያረጋግጥ የሚያደርግ አሰራር ነው። ሌላው ደግሞ በተለያየ ምክንያት የታክስ ህግ ተገዥነት ደረጃቸው ዝቅተኛ የሆኑ ግብር ከፋዮች ከዚህ ትምህርት በመውሰድ ልምድ በመውሰድ ግብር የሚከፈለው ለሀገር መሆኑን ተገንዝቦ ግብር ካልተከፈለ የትኛውም አይነት እንቅስቃሴ ማድረግ አዳጋች ሊሆን እንደሚችል እንዲረዱና እንዲገነዘቡና ከነዚህ ተምሮ ወደ ታክስ ህግ ተገዥነት እንዲመጡ የማድረግ ስራ ነው ማለት ነው። ስለዚህ እነዚህን ሁለቱን አላማዎችን ለማሳካት ባለፉት 4 ዓመታት በተሰራው ስራ አብዛኛው ግብር ከፋይ ወደ የህግ ተገዥነት ደረጃቸው እየተሻሻለ መጥቷል ማለት ነው። ከበፊቱ የተሻለ ለውጥ ነው ያለ። በተለይ አሁን ሞጁላር ስልጠና ከመጣ በኋላ ግብር ከፋዎች ለካ ይህም አለ እንዴ፣ ይህን ሳናቅ ነው ድርጅታችን ስመራ የነበረው እስከ ማለት ደረጃ ግብር ከፋዎች በዛ ልክ ነው እየተረዱ ያሉ ነው። ስለዚህ በሂደት ውስጥ የትምህርት ስራ ኦልሬዲ በአንድ ቀን በአንድ ጀንበር የሚመጣ ለውጥ አይደለም። ስለዚህ በሂደት እየሄንበት ነው፣ እንዲሁም ደግሞ እያስተማርን ነው። ግንዛቤ እንዲያገኙ የተለያዩ መድረኮችን በመጠቀም እያስተማርናቸውን በብሮሸር እናስተምራለን፣ ትምህርት በሬዲዮ እናስተምራለን፣ ባገኘናቸው የማህበራዊ ሚዲያዎች ላይ በመክፈት የቴሌግራም ግሩፕ በመክፈት እንዲሁም ደግሞ የቅርንጫፍ ጽህፈት ቤቱ የፌስቡክ ድረገጽ በመክፈት የማስተማሩን ስራ እየሄንበት ነው። ስለዚህ በዛ ልክ አሁን ላይ ያለው ከበፊቱ የተሻለ ነው። በቅርንጫፍ ጽህፈት ቤት ደረጃም በፍቃደኝነት አሳውቆ ግብር የሚከፍሉ ግብር ከፋዮች ቁጥር ከጊዜ ወደ ጊዜ እያደገ መጥተዋል ማለት ነው። ስለዚህ እንደዚህ መለየት እና በተለየው መሰረት ዝቅተኛ የሆኑትን በትምህርት አገልግሎት አሰጣጡን ቀልጣፋ በማድረግ እንደዚሁም ደግሞ ወጣ ያሉትን ደግሞ በጥናት ላይ የተደገፈ የህግ ማስከበር ስራ በመስራት ግብር ከፋዮቻችን ለታክስ ስርዓቱ ታማኝ እንዲሆኑ የማድረግ ስራ እየተሰራ ስለሆነ ይሄኛው ስትራቴጂ እጅግ በጣም ጠቅመዋል ብሎ መውሰድ ይቻላል። በፍቃደኝነት ደግሞ አሳውቆ የሚከፍሉ ግብር ከፋዮች ቁጥርም በየአመቱ እያደገ መጥቷል ማለት ነው። ህጋዊ የንግድ ስርዓትን ተከትሎ መስራት እንዲሁም ከግብር አስከፋዩ መስሪያ ቤት ጋር በየጊዜው ተቀራርቦ መስራት አስፈላጊ መሆኑን የነገሩን ግብር ከፋዮች የግብር ጠቀሜታን በመልካም እየተገነዘቡ መሆኑን አስረድተዋል። ውጭ የደገቡበትን ገንዘብ አመጣል። በዚህ በስታ ደረግ ነው ስንሰራም ለራሳችን ሳይሆን ለህዝብ መቃንቱ ነው። ለኛ ይሄ ትልቅ ድርጅት ነው፣ ብዙም አስፈላጊ አይደለም፣ ግን የህዝብ ሀብት ነው ብለን ነው የተነሳነው እና ከመጀመሪያውኑ ሲስተሙን በትክክል አስተካክለን ህጋዊ ሆነን ነው ይህንን ረዥም ዓመት ያሳለፍ ነው እና ያንን እውቅና ማግኘት መስጠት በጣም እኔ 18 ዓመት ነው ብያለሁ ከጀመር እና እንደዚህ አይነት እንትን ገጥሞን አያውቅም።
ሁልጊዜ አገር ውስጥ ገቢ ጭቅጭቅ ምናምን ነው፣ ኮምፕሌን አቅራቢዎች ነን የምንሰማው፣ ሁሉም ያ ነው። እና ተደውሎም ሲነገረኝ እናንተን አሁን ደግሞ ይህንን ተለጥፎ ስንት ስታይ በጣም ውስጥክ ከፍተኛ እርካታ ነው የሚሰማክ። እና በቃ እታያለው የደከምነው ነገር ታይቷል ማለት ነው የሚል ስሜት ነው ያሳደረብኝ። በጥንቃቄ መሳሽ የተነሳ ብዙዎች አሁን ድርሰኞች ይርቆናሉ፣ በወጪ ይጎዳሉ። በወጪ ማጣታቸው አይቀርም። ድርሰኙ በደንብ አጣርቶ መቀበል ትቶ ድርሰኙ ውድቅ ሲሆን ሌላ ኪሳራ ነው የሚያጋጥመው። ግን አሁን አንደኛ ለራሳችንም ሴቭ ሆነን ድርጅታችን ከኪሳራ ዳነ፣ ወይ ደግሞ ሽልማት ተሸለም እውቅና ማገኘን በጣም ሁለት ደስታ ነው ማለት ነው። ሁለት ጥቅም ነው ያለው። ለሀገራችንም ጥቅም ነው፣ ለእኛም እውቅና ጥቅም ነው፣ ለድርጅታችንም ደግሞ ከኪሳራ ድነናል ማለት ነው። በኋላ ኦዲት ሲደረግ ድርሰኙ ሲጣል ትልቅ ኪሳራ ይመጣው፣ ከዛ ድነናል፣ እግዚአብሔር ይመስገን። እንደ አካውንታንት የምትሰራቸው ነገሮች አሉ ድርጅት ውስጥ ማለት ነው። ነገር ግን አንዳንድ ጊዜ ህግን ካለማወቅ የተነሳ ስህተቶችና ቅጣቶች ሊከሰቱ ይችላሉ። ምክንያቱም ህግን አለማወቅ ከተጠያቂነት ወይንም ከቅጣት አያድንም። ከዚህ በፊት ይህንን የሞጁላር ስልጠና ከመስልጠናችን በፊት ባለማወቅ የሚደርሱብን ቅጣቶችና የጊዜ መዘግየቶች ነበሩ እና አሁን ይሄ የሞጁላር ስልጠና ያንን ግንዛቤ ስላስጨበጠን ድርጅታችን ላይ የሚደርሰውን አላስፈላጊ የሆነ ክፍያ ማቆም ችለናል። ግብር ከእኛው ለኛው መልሶ የሚውል ስጦታ ብቻም ሳይሆን አልፎ ተርፎም ሀገር ከየትኛውም የውጭ ተጽዕኖ እንድትላቀቅ የሚጫወተው ሚና ከፍተኛ ነው። በየትኛውም የኢትዮጵያ ክፍል የሚገኙ ዜጎች ስለ ግብር እኩል አረዳድ ኖሯቸው ይህንኑ እንዲተገብሩ ይጠበቃል። አንዳንዶቹ ገዢዎች ደረሰኝ አይጠይቁ፣ ነገር ግን ቫት ከፍሏል። ደረሰኝ ጠየቀም አልጠየቀም ቫት ከፍሏል። ያንን ደረሰኝ ብጠይቅ ከኪሱ የከፈለው ለራሱ ነው የሚሆነው ተመልሶ ለዜጋው። ደረሰኝ ባለመጠየቁ ገንዘቡን ከፍሏል። ያ ገንዘብ ለሕዝብ ሳይሆን ለመንግስት ሳይሆን ለግለሰብ እንዲውል ነው እያደረገ ያለ። ይህ ስለ ታክስ ያለን እይታ ዝቅተኛ መሆኑን ያሳያል። ምንም አይነት ቴክኖሎጂ እንኳን ብሰራ ትልቅ ለውጥ ማምጣት የሚችለው ግን የሰው አስተሳሰብ መቀየር። በተለያዩ የሚዲያ የማህበራዊ ሚዲያዎች ወይም ደግሞ በቅርንጫፍ ጽህፈት ቤታችን በተቋቋመው የፌስቡክ አድራሻ፣ በቴሌግራም አድራሻ ገብታችሁ ሞር ጅማ ብራንች በሚል ገብታችሁ የትኛውንም መረጃ መውሰድ ትችላላችሁ። ሌላው ከዚህ ጋር ለግብር ከፋዎቻችን ማንሳት የምፈልገው የታክስ የሞጁላር ስልጠና ኦልሬዲ አሁን የሆነ ፐርሰንት ላይ ደርሰናል፣ ግን ሙሉ በሙሉ ግብር ከፋዎች ላይ አልደረስንም። ነገር ግን ግብር ከፋዎቻችን በዚህ አጋጣሚ ይህን እድል ተጠቅሞ መጥቶ እንዲመዘገቡ ነው የምናስተላልፈው መልእክት። ሌላው በአካል የማይመቻቸው በርቀት የማስተማር ሂደትም ጀመረ ነው። ሌሎች ግብር ከፋዮች ይህንን ስልጠና ሁሉም ግብር ከፋይ መጥቶ ቢሰለጥን የተሻለ ተጠቃሚ ሊሆን እንደሚችልና ከዚህ ስልጠና በኋላ ድርጅቱ ውጤታማ ወደሚያደርግበት የአሰራር ሂደት ላይ ስለሚለወጥ ሁሉም ግብር ከፋይ መጥቶ ይህንን ስልጠና በፈቃደኝነት ቢሰለጥን ጥሩ ነው ብዬ አስባለሁ። ሁለት ነገር እመክራለሁ። ይሄ ነገር ጥቅሙ ለራሳቸውም ጭምር ነው። አንደኛ ይኸው ከህግ ተጠያቂነት ይድናሉ፣ ካልተገባ ኪሳራ ይድናሉ። ሁለተኛ የራሳቸውን መንገድ የሚሰራበታል መንገዱ የሚሰራበት መንገድ ራሳቸው የሚሄዱበት ልጆቻቸው የሚሄዱበት ትምህርት ቤት የሚሰራው ልጆቻቸው የሚማሩበት ለሀገር ጥቅም ነው የሚውለው። ስለዚህ እንዲያስበው ቢሰሩ መልካም ነው ብዬ ነው የማስበው። ግብር መክፈልን እንዲለምድ ኢቨን ፔንሽን ጡረታ የግል ድርጅቶች ጡረታ በሚመጣበት ሰዓት ሁሉ አሰሪዎችን ሰብስበን ከገቢ መሳሪቶች ጋር ህግ አላቅም ማለት አይቻልም፣ ቶሎ ወደ ሲስተም እንዲገቡ በጣም ብዙ ጊዜ እናገዝ ነበር እና መብት መሆኑን ግዴታ መብት መሆኑን እንዲገነዘብ እና ሁሉም በትክክለኛ መንገድ ላይ መሄድ እንዳለበት ለራስም ጥቅም ለህሊናም ጥቅምና ሳትሸማቀቅ የመኖር ሂደትም ነው። በሰረክ ቁጥር ትሸማቀቃለህ፣ ግን ሁልጊዜ ትክክለኛ መስመር ላይ ካለ እንደዚህ አይነት እይታዎች ይኖራሉ። ለዚህም ተብሎም አይደለም የሚሰራው ኖርማሊ ግዴታም መብትም መሆንን
ስለማምን ሌላውም የንግዱ ህብረተሰብ የኔን አይነት ተሸላሚ እንዲሆን እመኛለሁ። ተመልካቾቻችን በጅማ በነበረን ቆይታ ከተለያዩ ግብር ከፋዮች ጋር ቃለ መጠይቅ አድርገናል። በቆይታችንም የግብርን ጥቅም የተረዱና ለሌሎችም ማስረዳት የሚችሉ ቅርንጫፍ ያፈራቸው ግብር ከፋዮች እንዳሉ ለመገንዘብ ችለናል። ይህም ተጠናክሮ የሚቀጥል እንደሆነ ይተበቃል።